እነሆ መቆያ በመቆያችን እናቆያችሁ። ስልጣንን ያላሻው ታጋይ ቆናን የመቃወምና ያማጽነት ምሳሌ ነው። በመላው ዓለም ከ20ኛው መቶ ክፍለ ዘመን መጀመሪያ አንስቶ የነጻነት ታጋይ ስሞን እንደሱ ነው በሚል አራያቸው አድርገው የታገሉ ለድልም የበቁ ይበዛሉ። ለዚህ ምክንያቱ ደግሞ ለራሱ ጥቅም ለስልጣን ወይም ለሚያውቃቸው ብቻ ያለመታገሉ ነው። እንዲያውም በመላው ዓለም ላሉ ዶች ፍትሃዊ ስርዓት ነበርና የታገለው የትጥቅ ትግል መርቶ ለስልጣን የበቃው በተወለደበት ሀገርም አይደለም። በዚህም የሁሉም እኩልነትን ያረጋግጣል በተባለው የሶሻሊዝም መንግሥት በተመሠረተበት የአመፃ ጦርነት ተሳትፎ በሥልጣን መንበር ሁለተኛ ሰው ለመሆን በቅቷል። ግና ወትሮም ድሆችን ነፃ ለማውጣት ነው እንጂ ለሥልጣን ባለመታገሉ መንበር አልሻም ብሎ እንደ ገና ወደ ትግል ተመለሰም። አህጉር አቋርጦ አፍሪካ ድረስ በመምጣት የአመፅ ትግል ለድል ለማብቃት ጥሯል፣ አልተሳካለትም እንጂም። እናም ወደ ላቲን አሜሪካ ተመልሶ የሌላ ሀገር ምንዱባንን ሕይወት ለመቀየር እንደ ገና የአመፃ ትግል ተቀላቀለም። ይሁንና በእጅጉ ሊያጠፉት ይፈልጉ የነበሩ አሜሪካኖች እጅ ገብቶ ይገደል ዘንድ የመጨረሻው ዕጣ ፈንታው ሆነም። የደፈጣ ውጊያ መሪና ተዋጊ፣ ደራሲ፣ ሐኪም፣ የማርክሲዝም ርዕዮት ሊቅና ዲፕሎማት እንዲሁም ምርጥ ስፖርተኛም ነው። በዚህም ለአመፅ ወደ ዱር የሚተሙ ሁሉ ካለባበስ እስከ ጢሙ ማሳደግ ድረስ የእሱን አምሳያ ለመከተል ጥረዋል። ዛሬም የሚጥሩ አልታጡም። በሀገራችንም እንኳን ፋኖ ተሰማራ፣ ፋኖ ተሰማራ እንደነ ሆቺሚን እንደ ቼጎቬራ ተብሎለታል። አርኔስቶ ቼጎቬራ አርኔስቶ ጎቬራ ሊንች የዘር ግንዳቸው ከስፔን ባስኩ ግዛት ይመዘዛል። የእናት ሊዮሳ ደግሞ ከአየርላንድ። አርኔስቶ እያሉ የሚጠሩት ልጅ ወለዱት ደግሞ በላቲን አሜሪካው አገር አርጀንቲና ነው። እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1928 ከአምስት ልጆቻቸውም የበኩር ነው። ወላጆቹ ግራ መንገደኛ ተብለው የሚፈረጁ አብዮተኞች ናቸው። አርጀንቲና ከስፔን ቅኝ ግዛት ነጻ ትወጣ ዘንድ የሚደግፉ በተለይ አባትየው የስፔን ጸረ ቅኝ ግዛት የህቡ ታጋይ ናቸው። በነጻነቱ የእርስ በርስ ጦርነት ዘመንም አርጀንቲናን ከስፔን ቅኝ ግዛት ለማውጣት ይታገሉ የነበሩ አማጽያንን በቤታቸው በመሸሸግ የነቃ ሚና በትግሉ እንደነበራቸው ይነገራል። ይህም አርኔስቲቶ በሚሉት ልጃቸው ላይ ግራ ዘመም ርዕዮት ተከታይ አብዮተኛ አመለካከት ከሕፃንነቱ ጀምሮ ይይዝ ዘንድ ተጽዕኖ ፈጥሯል ይላሉ የታሪኩ አጥኚዎች። ወላጆቹ ጭምር አርኔስቲቶ ስለሚሉት ስለ ትንሹ ልጃቸው ወጣ ያለ ባሕሪ ተናግረዋል። እናትየው አርኔስቲቶ ለድሆች የሚቆረቆር ልጅ ነው ይሉታል። አርኔስቶ ማንንም ለይቶና አገልግሎ አያውቅም። እሱ ከሁሉም ልጆች ጋር አብሮ የሚሆን ነበር። የባለጠጎችም ልጆች የሆኑ የአገልጋይ ልጆች። አባትየው ደግሞ ከእናቱ ዘር የወረሰው የአይሪሾች አማጺነት በደሙ ያለ ሲሉ ይገልጹታል። ከሕፃንነቱ ጀምሮ የአስም በሽተኛ ቢሆንም ምርጥ ስፖርተኛ ከመሆን ግን አላገደውም። እንዲያውም የመተንፈስ ችግር ያደረሰበትን የአስም በሽታ በስፖርት እንዳሸነፈ ይነገርለታል። በጎልፍ በዋናና በእግር ኳስ ጎበዝ የሚባል አትሌት ነው። በቢስክሌት ውድድርም ቀዳሚ ነው። በራግቢ ጨዋታ የሚያህለው የለም የሚባልና ለቦነስ አይረስ ዩኒቨርሲቲ ጭምር ምርጥ ተጫዋች ለመሆን የበቃ ነው። ባነጣጥሮ ተኳሽነትም የሚታወቅ ነው ይባልለታል። ትንሹ አርኔስቲቶ የላቀ ሕሊና ያለው እንደሆነ ይነገርለታል። ለዚህም የሚጠቀሰው ገና የ12 ዓመት ልጅ እያለ በአርጀንቲና የአካባቢው ውድድር የቼዝ አሸናፊ መሆኑ ነው። እንዲሁም ከልጅነቱ ጀምሮ ለሥነ ጽሑፍና ግጥም የበዛ ፍላጎት የነበረውና
አዘውትሮ አንባቢነቱም ይጠቀሳል። በወላጆቹ መኖሪያ የሚገኘው ቤተ መጻሕፍት ከ3000 በላይ መጻሕፍት ያለበት መሆኑ ደግሞ ለዚህ ረድቶታል። ገና በልጅነቱ የላቲን አሜሪካ ዕውቅ ደራሲያንን መጻሕፍትን ከማንበብም አልፎ ማስታወሻ ጭምር እየወሰደ ከዕውቀታቸው መቅሰሙን የታሪኩ ጸሐፊዎች ይተርካሉ። ከፍ ሲልም የዓለም ታላላቅ ፈላስፎችና ሐሳባውያንን መጻሕፍት ላይ አተኮረም። ካርል ማርክስ፣ ጃዋሃር ኔሩ፣ ፍራንዝ ካፍካ፣ አልበርት ካሙስ፣ ቭላድሚር ሌኒን፣ ጂን ፖል ሳርቴ፣ ፍሬድሪክ ኤንግልስ፣ ሮበርት ፍሮስትና የሌሎችንም መጻሕፍት በጥልቀት ማንበቡም እንዲሁም ዕውቀታቸውንም የራሱ ማድረጉ ይጠቀሳል። ወደ ወጣትነት ሲደርስም ይበልጥ በላቲን አሜሪካ ታሪክና ፖለቲካ ላይ አተኩሯል። ይህንንም ከዓለም ጥልቅ ፍልስፍና አስተምሮ እየቀዳ መመርመር ነው የመረጠው። ከአርስቶትልና ቡድሃ መጻሕፍት የፍልስፍና ዘውግን ከነ ትርጓሚያቸው በየዘርፉ ማስታወሻ እየወሰደ አጥንቷል። ስለ ፍቅርና ጀግንነት የሚመረምረው ከበርትራንድ ሩሰል መጻሕፍት ነበረም። ስለ ማኅበረሰብ ዘፍጥረት ደግሞ የጃክ ሎንደንን፣ የሞት ነገርን ከፍሬድሪክ ኒች መጽሐፍ ቀርቷል። ስለ ሰው ልጅ ስብናና ትንታኔን በተመለከተ ይፈትሽ ዘንድ ደግሞ የሚመርጠው የሲግማን ፍሮይድን መጽሐፍት ነበረም። He was always searching for a kind of the meaning for life. እሱ ሁልጊዜ ትርጉም ያለው ሕይወት ፈልጎ ለማግኘት የሚጥር ነበር። እሱ ከእድሜ ኩዮቹም የቀደመ ነበር። እጅግ የታላላቅ ደራሲዎችን መጽሐፍት ያነብ ነበር። የኒሮንና የጋንዲን፣ የስታይንባከርና የሞሶሎኒን መጽሐፍት የሚያነብ ጥልቅ አንባቢ ነበር። He was a voracious reader. በትምህርት ቤት የሚወዳቸው የትምህርት አይነቶች ፍልስፍና፣ ሂሳብ፣ ኢንጂነሪንግ፣ ፖለቲካል ሳይንስ፣ ሶሺዮሎጂ፣ ታሪክና አርኪኦሎጂ እንደነበሩ የታሪኩ ጸሐፊዎች ይናገራሉ። እጅግ በጠላትነት ሊያጠፋው ይፈልገው የነበረው የአሜሪካው ማዕከላዊ ስለላ ኤጀንሲ ሲአይኤ እንኳን ልህቅነቱን መስክሯል። ሲአይኤ ስለ ቼጎቬራ ስብዕና ባደራጀውም ታላቅ መዝገብ እጅግ ያነበበ ማለቱ በስተኋላ ምስጢራዊነቱ አብቅቶም ለሕዝብ ይፋ ሲሆን ታውቋል። የሚገርመው የአሜሪካ ሰላዮች ዘረኝነትንም ጭምር ነው መዝገቡ ይፋ ያደረገውም። ቼ ለላቲኖች እጅግ ሊቅ የሚባል ነው ሲሉ ነውና በመዝገቡ ያሰፈሩት። ኤርኔስቶ ቼ ጎቬራም የከፍተኛ ትምህርቱን ለመከታተል የቦነስ አይረስ ዩኒቨርሲቲን የተቀላቀለው በ20 ዓመቱ ነው። ያጠናው ዘንድ ደግሞ የመረጠው ሕክምና። በዩኒቨርሲቲው ከ2 ዓመት ቆይታ በኋላ ግን ሕይወቱን የቀየረ ውሳኔ ላይ ደረሰም። ከሚያውቀው ጠባብ ዓለም ውጭ ያለውን ማየት አለብኝ የሚል ውሳኔ ነበርና ያሳለፈውም። እናም አነስተኛ ሞተር በገጠመላት ቢስክሌቱ ጉዞውን ጀመረም። በመጀመሪያው የቢስክሌት ጉዞም 4500 ኪሎ ሜትር በመጓዝ ሰሜን አርጀንቲናን ዘልቆባታል። ከዓመት በኋላ ያደረገው የቢስክሌት ጉዞ ነው የቼ ጎቬራን ሕይወትም አመለካከትም ቀየረ የሚባለው። ለዘጠኝ ወራት 8000 ኪሎ ሜትር የሸፈነውን ጉዞ የደቡብ አሜሪካ አገሮችን ያካለለ ነው። በነገራችን ላይ ይህ ጉዞ የሕክምና ትምህርቱን ምርቃት በአንድ ዓመት አጓቱበታል። በእርግጥ ቼ ጎቬራ ከጓደኛው አልቤርቶ ግራንዶ ጋር የቢስክሌት ጉዞአቸውን ሲጀምሩም በፔሩ የሚገኘውን የአማዞን ወንዝ ዳርቻ ለሳምንታት ቃኝቶ ለመመለስ ነበረም። ግና የደንና የወንዞች የተፈጥሮ ውበት ልቡን የገዛውናም የደቡብ አሜሪካ ቀኝ ሕዝብ የምንድዋን ኑሮ የፈጠረበት ሐዘን በጉዞው ይገፋበት ዘንድ ገፋፋው ይላሉ የታሪኩ ጸሐፊዎች። ቺሊም በደረሰ ጊዜ የማዕድን አውጪዎች የመከራ ሕይወት ልቡን ክፉኛ ሰበረውም ይላሉ። የቺሊ ማዕድን አውጪዎች የሚኖሩት ፍጹም የባርነት የሚባልና መጎሳቆላቸው ነበር የዚህ ምክንያቱም። በአታካማ በረሃ በኮሚኒስትነት ተከሰው ጉዞት የተላኩትን ደግሞ በጎበኘ ጊዜ ይበልጥ ምሬቱ የጨመረ ሆነም። በበረሃው የሚለብሱትን ብርድ ልብስ እንኳን ተነፍገው ነበርና የተጋዙት። የካፒታሊዝም የደምና ሥጋ በዝባዥነት የሚያሳዩ ከሞቱት በላይ ከሚኖሩት በታች ሲል ነበር የግዞተኞቹን ኮሚኒስቶች የምንዱባን ሕይወት በማስታወሻው ያሰፈረው። በላቲን አሜሪካ ታላቁ ተራራ አንዲስ አፈር ገፊ ጭሰኞችም ባየ ጊዜም የሰው ልጅ እንዴት እንዲህ በከፋ መከራ ውስጥ ይኖራል የሚል ተጠየቅ ተፈጠረበት ይላሉም የታሪኩ ጸሐፊዎች። በባለጠጋ የመሬት ባላባቶች ኩርማን ምድር ተሰጥቷቸው የሚያርሱ ጭሰኞች ሕይወት ቅስሙን ሰብሮታልም ይላሉም። ከዚህ ጉዞ ጀምሮ ደስተኛ የሆነበትናም የወደፊቱን ራዕይ ይመለከት ዘንድ ብልጭታ የፈጠረለት በአንዴስ ተራራ ላይ ያገኛቸው አብዮተኛ ጓዶች ናቸው።
በእነዚህ የተቸገሩና ጎስቋላ ጓዶች ሕይወት ያየሁት እውነተኛውን የሰው ልጅ የልብ ፍቅርና ትብብር እንዲሁም እውነተኛ የዓላማ ታማኝነት ነው ሲልም በማስታወሻው አስፍሯል። በነገራችን ላይ ይህ የሞተር ሳይክል ማስታወሻም በስተኋላ ታትሞ በኒውስዊክ ጭምር እጅግ ከፍተኛ ሽያጭ ማስመዝገቡ ተመስክሮለታል። በተመሳሳይ ርዕስም ወደ ፊልም ተቀይሮም አዋርድ እስከ ማሸነፍ ደርሷል። አርኔስቶ ቼ ጎቬራም የቢስክሌት ጉዞ በተባለው የሕይወቱ ያልታየውን ያላወቀውን ዓለም ፍተሻም የድፍረት አሰሳ ከአርጀንቲና ጀምሮ ቺሊን፣ ፔሩን፣ ኢኳዶርን፣ ኮሎምቢያን፣ ቬንዙዌላን፣ ፓናማን እንዲሁም የፍሎሪዳ ግዛትንና ከተማዋን ሚያሚን አዳርሷል። በዚህ ሕይወት ቀያሪ ጉዞው ከሁሉም በላይ ወደ ልቡ የገባው የላቲን አሜሪካ አገሮች ድንቅ የተፈጥሮ ሀብት ባለቤትነት እንዲሁም የተፈጥሮ ሀብቶቹ በዓለም አቀፍ ኢምፔሪያሊስቶች መበዝበዝ ነው። በዚህም የተነሳ የብዙሃኑ ሕዝብ ኑሮ የመከራና የምንድዋን መሆኑም እንዲሁም ግና ደግሞ ከዚህ ለመውጣት ይታገሉ ዘንድ ዱር ቤት ያሉ ምንዱባንና ብዙም የማያውቁ ጓዶች ከልብ በመነጭው ወንድማማችነትና የዓላማ አንድነት ለነጻነት በአንዴስ ተራራ ያሳዩ ጽናት እንደዚህም ይቻላል የሚል የትግል መንፈስ የፈጠሩለት የጉዞ ግኝት ነበሩ። እናም ከዚህ ጉዞ በኋላም የሕክምና ትምህርቱን ይከታተልበት ወደ ነበረው ቦነስ አይረስ ዩኒቨርሲቲ ተመለሰም። ለአንድ ዓመት ያህል ወደ ኋላ የቀረበትን የሕክምና ትምህርቱን ከማጠናቀቅም ጎን ለጎን የላቲን አሜሪካ አገሮች እንደ ተለያዩ ሉዓላዊ ግዛቶች መታየት የለባቸውም የሚለውን የጉዞውን ግኝት ይፋ ማድረጉ አልቀረም። በታላቁ የዩናይትድ ስቴትስ አሜሪካ ካፒታሊዝም ኢምፔሪያሊዝም ሥርዓት የሚመራ ጭቆና የወደቀባቸው የስፔን ቅኝ ግዛት ቋንቋ የተጫነባቸው አገሮች ለነጻነት መጥራት ጥያቄ ነው ሲልም አቋሙን ይፋ አደረገም። ለዚህም የሚያቀርበው አመክኖ የላቲን አሜሪካ ሕዝቦች አንድ የሚያደርጋቸው ድህነት፣ ረሃብና በሽታ መሆኑን ተነተነም። ልጅን ከሚድን በሽታ በገንዘብ እጦት ማሳከም ያለመቻልን ያህል ሰቆቃ የለም ሲልም ሙያዊ ትንታኔ አቀረበም። በዚህም የተነሳ ወላጆች ልጆቻቸውን ማጣት ልክ እንደ ትክክለኛ ልማድ እንደ መንግሥትና አስተዳዳሪዎች ጥፋት አለመቁጠራቸው ታላቅ ጥፋት ነውም አለም። መራባቸው፣ መጠማታቸው፣ መጠለያ ማጣታቸው በአጠቃላይም እንደ ሰው ልጅ የተፈጥሮ መብት ያገኙት ዘንድ የሚገባቸውን ሁሉ ማጣታቸውን ተቀብለው ግፍ መቀበላቸው ለዚህ ሁላ ተጠያቂ ጨቋኞች መሆናቸውን ተነተነም። በሱ ትንታኔ ደግሞ የጨቋኞች ራስና የካፒታሊዝም ኢምፔሪያሊዝም አውራም ዩናይትድ ስቴትስ አሜሪካና ተከታዮቿ ናቸው። እናም መፍትሄው በአርዴስ ተራራ እንዳገኛቸው ምንዱባን ግና ልባዊ ወንድማማችነትና የዓላማ አንድነት እንዳላቸው ጓዶች የነጻነት ትግል ማድረግ ነው። በዚህም በሕክምና የዶክተርነት ማዕረጉን ቢያገኝም ዶችን አክሜ በማላድንበት ሙያ ከመሰማራት ይልቅ ሕይወታቸውን እቀይርበት ግና የበዛ አደጋ ያለበትን ያመፃና የአብዮት መንገድ ይሻለኛል ማለቱ ነው ተረኩ። ኤርኔስቶ ቼ ጉቬራ ከስምንት በላይ የላቲን አሜሪካ አገሮችን በመጎብኘቱ ይበልጥ የአሜሪካ ኢምፔሪያሊዝምን እንዲጠላ አደረገው። በተለይም የአሜሪካው ዩናይትድ ፍሩት ኮምፓኒ በሁሉም አገሮች የእርሻ መሬቶችን ጠቅሎ መያዙን መታዘቡ ለዚህ እንደ ምክንያት ይጠቀሳል። ከኮስታሪካ ላክስቱ በጻፈው ደብዳቤም የአሜሪካ ኢምፔሪያሊዝም እንደ ባሕር ውስጥ ባለ ስምንት እግር እንስሳም ኦክቶፐስ በመላው ላቲን አሜሪካ አገሮች ዘርግቶ ሀብታቸውን እየቦጠቦጠ ነው ሲልም ምሬቱን ጽፏል። ይህም የሕዝቦችን ደመጣጭ እንስሳ እስካልጠፋ ድረስም እረፍት አይኖረኝም ነበር ያለው የሶቪየት ኅብረት መሪ የነበረውን ስታሊንን ባደረገኝም ሲል አድናቆቱን አስፍሯል። ከዚህ በኋላ ያመራው ወደ ጓቲማላ ሆነም። የዚህ ምክንያቱ ደግሞ በምርጫ ሥልጣን የያዙት ፕሬዚደንት ጃኮቮ አርቤንዝ ለሕዝብ የሚጠቅም አብዮታዊ እርምጃ እየወሰዱ ስለነበረ ነው። አርቤንዝ በውጭ ኩባንያዎች የተያዙ ነገር ግን ያልታረሱ መሬቶችን በመንጠቅ ለጓቲማላ ሕዝብ ነበር የሰጡት። ቼጎቬራም ደመጣች ከሚለው ዩናይትድ ፍሩት ካምፓኒም ከ91 ሺህ ሄክታር በላይ ነጥቀው ለሕዝቡ መስጠታቸው ደግሞ ያደንቃቸውና በአብዮታቸው የሚሳተፍ ዘንድ ልቡን ያነሳሳ ነበረም። በጓቲማላ ከተማ ቆይታውም ሄልዳ ጋዴያ አኮስታ ከምትባል የፔሩ ዜጋና የምጣኔ ሀብት ባለሙያ ጋር ተዋወቀም። ይህም ከፍቅር ግንኙነት አልፎ በስተኋላ አግብቷት ልጅም ወልዶላታል።
በሷ በኩልም የአሜሪካ ህዝባዊታዊ ህብረት ከሚባለው ማርክሲስት ድርጅት አባላት ጋር ተዋወቀም። በዚህም ከፕሬዚደንት አርቤንዝ መንግስት ከፍተኛ ሹሞች ጋር ተዋውቆም አብዮታቸውን መደገፉ አልቀረም። ይሁንና የጓቲማላው የህዝብ ተመራጭ ፕሬዚደንት አርቤንዝ ብሔራዊ ጥቅም የማስጠበቅ እርምጃም በዩናይትድ ስቴትስ አሜሪካ አልተወደደም ነበረም። እናም የአሜሪካው የማዕከላዊ ስለላ ኤጀንሲ ሲአይኤ ያስወግዳቸው ዘንድ ታዘዘም። የጦር ሰራዊቱን በመጠቀምም አርቤንዝን ከሥልጣን ፈነገላቸው። ይህም በላቲን አሜሪካ የሲአይኤ የመጀመሪያው መፈንቅለ መንግሥት ተብሎም በታሪክ ተመዘገበም። አርቤንዝም በሀገራቸው የሜክሲኮ ኤምባሲም በጥገኝነት ከተጠለሉበት እባካቸው የውጭ አገር ዜጎች ደጋፊዎቼም ሌላ የትግል ስልት እንዳታስቡም ወደ የሀገራችሁ ተመለሱ የሚል መልእክት ተገደው አስተላለፉ። ቼጎቬራና አጋሮቹ የአሜሪካን ኢምፔሪያሊዝምን እንታገል በሚል ሐሳብ እየገፉበት ነበረም። በተለይም ቼጎቬራ በአደባባይ ጭምር ይናገር ስለነበረ መፈንቅለ መንግሥት ባደረጉት የጦር ኃይል አባላት ዐይን ውስጥ ገባ። የፍቅረኛው ሄልዳ ጋዲያ መታሰርና እሱም ሊገደል የሚፈለግ መሆኑ መረጃ ደርሶት ነበረና በአርጀንቲና ኤምባሲ በጥገኝነት ተጠለለም። ከሳምንታት በኋላም ጓቴማላ ለቆ እንዲወጣ ተፈቅዶለት ወደ ሜክሲኮ አቀናም። ፍቅረኛው ሄልዳ ጋዲያ ተፈታም፣ እዛው ሜክሲኮ ተገናኝተው ተጋቡም። የጓቲማላ ሰላማዊና ብሔርተኛ አብዮት በአሜሪካ መፈንቅለ መንግሥት መቋጨቱ ግን የቼጎቬራ የትግል ስልትን የቀየረ ሆነም። የአሜሪካ ኢምፔሪያሊዝምን ማሸነፍ የሚቻለው በትጥቅ ትግል ብቻ ነው ብሎም ደመደመም። ሕዝብን ያስታጠቀና ያሳተፈ የትጥቅ ትግል ዓለም አቀፋዊ ኅብረተሰባዊነት ሶሻሊዝም የግድ ነው የሚል ውሳኔ ላይ ለመድረሱም የጓቲማላ አብዮት መቀልበስ ገፊ ምክንያት ሆኖታል ነው ተረኩ። ሜክሲኮ ከተማ ቆይት ቼጎቬራ ወደ ተመረቀበት ሙያ ተመልሶ በሐኪምነት መሥራቱ ይነገራል። እንዲሁም በሜክሲኮ ዩኒቨርሲቲ ሕክምናንም አስተምሯል። የሚገርመው ላቲን ዜና አገልግሎት ለሚባል የመገናኛ ብዙሃን የፎቶ ጋዜጠኛ ሆኖ መሥራቱ ነው። ይሁንና ቀድሞ በጓቲማላ ከተዋወቃቸው አብዮተኞች ጋር ግንኙነቱን አላራራቅም። እናም በእነሱ በኩል የኩባ አማጺያን መሪዎችን ተዋወቀም። ቀድሞ ያገኘው ራውል ካስትሮን ነበረም። በእሱ በኩልም የአማጺያኑን ዋና መሪ ፊደል ካስትሮ ጋር ተዋወቀም። አንድ ሌሊት ሙሉ አምባገነኑን የጄኔራል ባቲስታ መንግሥት ለመጣል ባላቸው ስልትና በሚከተሉት ርዕዮተ ዓለም ላይ ከተከራከሩ በኋላ ቼጎቬራ ለአማጺያኑ አባልነት ፈረመ። ከዚህ የቀጠለው የደፈጣ ውጊያ ሥልጠና ነበረም። ሥልጠናው ከጦር መሣሪያ አጠቃቀም ጀምሮ ጠላትን ባሳቻ ስፍራ ጠብቆ በማጥቃት በፍጥነት መሰወርን ያካትታል። ተራራማ ስፍራዎችን፣ ወንዞችንና ደኖችንም ማቋረጥ እንዲሁም ጀነራል ባዩ የተባለው አሰልጣኛቸው ከሁሉም የላቀ ምርጥ የጎሬላ ተዋጊ ሲል በሥልጠናው መጨረሻ መስክሮለታል። ሥልጠናው እንዳበቃም እነ ፊደል ካስትሮም ተዋጊዎቻቸውን ይዘው ወደ ኩባ ለመዝለቅ ወሰኑም። ግራናማ በተባለችው ጀልባም ከ82 አማጺያን ጋር ወደ ኩባ ቀዘፉም። ግና የጀነራል ባቲስታ ጦር ቀድሞ መረጃ ደርሶት ነበረና ገና የኩባን ምድር እንደረገጡ ከፍተኛ ጥቃት ሰነዘረባቸው። በአማጺያኑ ላይ የደረሰውን ጉዳት የከፋ ሆነም። ከጥቃቱ በኋላ በሕይወት ተርፈው ተፈላልገው የተገናኙት 22 ብቻ ናቸውና የተረፉትም ወደ ትልቁ የሴራ ማኤስትራ ተራራ ዘለቁም፣ የአመፃ ትግላቸውን ለመቀጠል። እዚህ የቼጎቬራ ታላቅ ታጋይነት የታየበት እንደሆነም የታሪኩ ጸሐፊዎች ይስማማሉም። እጅግ የችግር ኑሮ የሚገፉትን ያስጠለሏቸውን አርሶ አደሮች ክሊኒክ በመክፈት ፈውስ ሆነም። የበዙቱ አርሶ አደሮች መሐይማን ነበሩና አማጺያኑን በማሳመን ባለማወቅ ላይ የተከፈተ ጦርነት ሲል የጠራውን የማስተማር ዘመቻ ከፈተም። ለአማጺያኑ ቡድን ፕሮፓጋንዳ የሚያስፈልገውን ጋዜጣም ሲቀድም በማሳተም በስተኋላም የአማጺያኑን ሬዲዮ ጣቢያ በማቋቋም ዋነኛው ሰው ሆነም። በዚህም የተነሳ የአሜሪካኑ ኒውስዊክ ጋዜጣ ጭምር የካስትሮ ሕሊና ሲል ቅጽል እስከ ማውጣት ደርሷል። ተከታዮቻቸውም እየበዙላቸው በመምጣቱም ቼጎቬራ የአንዱ እዝ አዛዥ እንዲሆን በፊደል ካስትሮ እስከ መሾም ደረሰም። ከሰው ልጆች ሁሉ የላቀ የጎሬላ ተዋጊ ነው ተብሎ ይገለጻል። ለዚህ ምክንያቱ ደግሞ ራሱ ለሚያምንበት ዓላማ መሥዋዕት ለማድረግ የተዘጋጀ በመሆኑ ነው። በሱ እምነት የሰው ልጅ በሽታ የሚፈወሰው እንዲሁም በያንኪ ካፒታሊዝም ተጽዕኖ ስር የወደቀ የዓለም ሥርዓት የሚቀየርበት ብቸኛ መንገድ ማርኪዝም ሌኒዝም ነው። በእርግጥ በዚህ ዘመን በመግደል ስሙ በክፉ ይነሳል። የገዳይ ስኳዱ መሪ ነበርና እሱም ቢሆን በስተኋላም በጽሑፉ ይፋ እንዳደረገው ጉዌራ የተባለን የጦር መንገድ መሪን መግደሉን አልካደም።
በርግጥ ጉዌራ ራሱ የመንግስት ጦር በገንዘብ ገዝቶት ለሚያደርገው የአውሮፕላን ድብደባም ያማጽያኑን ይዞታም እንዲሁም የደጋፊ አርሶ አደሮችን መኖሪያ መጠቆሙን አምኗል። ስለ ጉዌራ መገደል በሰፈረው ጽሑፍ ሲቀድም አብዮት ልጆቿን ትበላለች የሚለውን አባባል አብዮት በመስዋዕትነት እንደገና ታብባለች በሚል ነበር ቼ ጉዌራ የተካው። በዚህም የተነሳ በትግል ወቅት ካድሬዎች አሉና እርምጃ መውሰድ የሚደንቅ አይደለም የሚሉ እንዳሉ ሁሉ ጨካኝ ነፍሰ ገዳይ የሚያደርጉትም አልጠፉም። ቼ ጉዌራ ግን በሴራ ሜስትራ ተራራ የአማጽያኑን የትግል ዘመን ገኖ የወጣና በመሪነትም ተቀባይ ያገኝበት እንደሆነም የታሪኩ ጸሐፊዎች ይስማማሉ። ለዚህም የሚጠቅሱት የጄኔራል ባቲስታን አገዛዝ ለመጣል ወደ ርዕሰ ከተማዋ የሚገሰግሰውን ጦር ይመራ ዘንድ መመረጡ ቼ ጉዌራ የተደነቀበት። ሆን ብለውም የፊደል ካስትሮ ጦር የባቲስታ ጄኔራል በነበረው ካንቴሎ ሰራዊት እንዲከበብ ያደርጋል። ጄኔራሉ የካስትሮ ጦር በመከበቡም ግዳይም ለመጣል ሲቋምጥ ግን የቼ ጉዌራ ሰራዊት ባልተጠበቀበት በኩል ጥቃት ይሰነዝራል። ይህም የባቲስታ ጦር ትልቅ ሽንፈት መጀመሪያ እስከመባልም ይጠቀሳል። ለሰባት ሳምንታት ጦሩን በሌሊት የመራበት ጉዞ ደግሞ ሌላው የሚደነቅበት ነው። ከባቲስታ ጦር ጥቃት ለመጠበቅ ቀን በመደበቅ ሌሊት ነበር ጉዞ የሚደረገው። እረፍት የሌለው እንዲሁም ምግብና እህል እጥረት የነበረበት ጉዞም ከዚህ በኋላ በሰነዘረው ጥቃት ላስ ቪላስ የሚባለውን ግዛት ተቆጣጥሮም ግማሽ ኩባን በእጁ አስገባም። የቀረው የግዛቲቱ መዲናም ሳንታ ክላራ ብቻ ነበረች። ለስድስት ሳምንታትም ከተማዋን ለመያዝ በተደረገ ጦርነት የቼ ጉዌራ አማጺ ተዋጊዎች በባቲስታ ወታደሮች 1-10 የሚበለጡበት ነበረም። በቼ ጉዌራ ወታደራዊ ጥበብና በአማጺያኑ ጽናት ግን ሳንታ ክላራንም ያዙም። በሬዲዮ ጣቢያቸውም ድሉን አወጁም። ጄኔራል ባቲስታ ከተማዋ በሰራዊታቸው እጅ እንዳለች ቢሰብኩም ታላላቆቹ ጄኔራሎቻቸው ከቼ ጉዌራ ጋር እየተደራደሩ መሆናቸውን ሲሰሙ ግን እግሬ አውጪኝ ብለው ወደ ዶሚኒካ ሪፐብሊክ ፈረጠጡ። በእርግጥ 300 ሚሊዮን ዶላርም ዘርፈው ነበር የሄዱት። ከዚህ በኋላ ቼ ጉዌራ የአማጽያኑን ሰራዊት እየመራ በድል አድራጊነት ርዕሰ ከተማዋን ሃቫናን ተቆጣጠረም። የአማጽያኑ መሪ ፊደል ካስትሮ እንኳን ሃቫና የደረሱት ከስድስት ቀናት በኋላ ነው። ከድል በኋላ በወደብ ከተማዋ ተራራ በትግል ወቅት ጭምር እጅግ ያስቸግረው ከነበረው የአስመመሙ ያገግም ዘንድ እረፍት ተሰጠው። የኩባ ዜግነትን የሚያገኘው በዚህ ዘመን ነው። እሱ ግን ከማረፍ ይልቅ ወደ መጽሐፍ መጽሐፉ ገባ። በተለይ የደፈጣ ውጊያ ስልት በሚል ርዕስ ያሳተመው መጽሐፉ በዚህ ዘመን የተጻፈ ሲሆን የሚታወቅበትም ሆኗል። በዚህ ዘመን ሌላው ገራሚ የቼ ጉዌራ ተረክ በጓቲማላ የተዋወቃት አግብቶም ልጅ የወለደላት ሄልዳ ጋዲያ ነገር ነው። ጋዲያ ኩባ ድረስ እሱን ፍለጋ ብትመጣም ቼ ጉዌራ ግን ከሌላ ሴት ጋር በፍቅር ግንኙነት ጀምር ያለውና እንፋታ ነበር ያላት። ጋዲያም ፍቹን ተቀብላ ፍላጎቱ እውን ሆነም። እሱም አሌዳ ማርች የምትባልን አዲሲቱ ፍቅረኛውን አገባም። ከማገገሙም ከተመለሰ በኋላም በአዲሲቱ ሶሻሊስት ኩባ ሁለተኛ ሰው ሆነም። በሹመት ፊደል ካስትሮ ብቻ ነበሩ የበላዩም። ከጦር ዋና አዛዥነት ጀምሮ የሀገሪቱ የመሬት ስሪትና የኢንዱስትሪ ሚኒስትር ሆኖ ሰርቷል። መሐይምነትን የማጥፋቱ ዘመቻ መሪም እሱ ነበረም። የአገሪቱ ብሔራዊ ባንክ ገዥም እስከ መሆን ደረሰ። እዚህ ላይ በኩባ ባንክ ገዥነቱ በብር ኖቱ ላይ በላቲን ፊደል ቼ ብሎ የሚጽፈው ፊርማው በልዩነት ይጠቀሳል። በዚህ የሥልጣን ዘመኑም እረፍት የማያውቅ እዛው ቢሮ የሚተኛ ነበር ይባልለታል። በልማት ሥራዎች የመንገድ ሥራና ማጽዳት ጭምር ከሕዝቡ ጋር ተሰልፎ በመሥራት ለሀገር በበጎ ፈቃድ ማገልገል ምሳሌም ሆኗል። ኩባ የምትታወቅበትን የስኳር ምርት ግብዓት ሸንኮራ አገዳ አልሚዎችም ጋር አብሮ በመሥራት የበዛ ጊዜውን ይሰዋ እንደነበረም ይነገራል። እንዲህ በበጎ የሚነሳውን ያህል የመሬት ላራሹን አዋጅ ለማስፈጸምና የባቲስታ ሥርዓት አገልጋዮችን በማስወገድ እጁ በደሜ ጨቀየ የሚሉትም አልጣጡም። እርምጃውን የሚወስደው የግድያ አስኳዱ መሪ እሱ ነበርና ቼ ጉዌራ የኩባም ዲፕሎማት በመሆን ለሀገሩ በመላው ዓለም ዞሮ ሠርቷል። ይሁንና ዲፕሎማትነቱ እንኳን ለአሜሪካ ያለውን ጥላቻ በተለሳለሰ ቋንቋ መግለጽ አላስቻለውም። እንዲያውም አንዳንዶች እንደ ጎርጎሮሳውያኑ አቆጣጠር በ1962 አሜሪካና ሶቪየትን ያፋጠጠውም የኒውክሌር ሚሳይል ቀውስ መነሻ ቼ ጉዌራ ነበር ይላሉ።
ይቀውስ ግን ቼጎቬራ ለሶቪየትም የነበረውን ወዳጅነት የለወጠ ሆነም። ሶቪየቶች የኩባ መሪዎችን ሳያማክሩ ከአሜሪካኖች ጋር በጓሮ በር ተስማምተው ሚሳኤላቸውን ነቅለው ሄደዋል በሚል ነው የተቀየማቸው። እናም ሶቪየት እውነተኛ የሶሻሊስት አጋር አይደለችም ብሎም ወደ ቻይናና ማኦ ፊቱን መመለሱ የሚሳኤል ቀውሱ ውጤት ነው ይባላል። ከቀድሞ የበለጠም ለአሜሪካ ያለው ጥላቻ ከፍ ማለቱም እንዲሁም። በዚህ ረገድ በተባበሩት መንግሥታት ድርጅት ጠቅላላ ጉባኤም አሜሪካንን የተቸበትና የዘለፈበት ንግግሩ ይጠቀሳል። ቶታል ደ ሎስ አርቴፋክቶስ ተርሞኑክሊያሬስ ኢምፔሪያሊዝም፣ በተለይም ደግሞ የአሜሪካ ኢምፔሪያሊዝም በዓለም ላይ በሰላም አብሮ መኖር የሀያላን የግዴታ መብት አድርጋ ለመስበክ ትፈልጋለች። ይህ ግን በመሪው ፊደል ካስትሮ የተወደደ አይመስልም። ከዚህ መልስ ሁለቱ ብቻ በር ዘግተውም መነጋገራቸው እዚህ ይጠቀሳል። የተነጋገሩበት ምስጢር ሆኖ እስከ ዛሬ ቢዘልቅም ቼጎቬራ ግን ሥልጣን በቃኝ ብሎ ኩባንም ለቆ የሄደው ከዚህ በኋላ ነውና ልዩነት ተፈጥሮ ነበር በማለት የታሪኩ ጸሐፊዎች የሚተነት። ቼጎቬራ ከኩባ የሥልጣን መንበር አልሻም ብሎም ከአገር ከወጣ በኋላ መጣ የሚባለው ወደ አፍሪካ ነው። ጥቂት ታማኝ አብረው በነጻነት ትግል ወቅት የተዋጉትን አማጽያኑን ይዞም ሐሳቡ ደግሞ በያኔዋ ዛይር በዛሬዋ ኮንጎ ለነጻነት ይፋለማሉ ከተባሉት አማጽያን ጋር በመዋጋት ትግሉን ለማገዝ ነበረም። ግና ኮንጎ ሲደርስ የጠበቀው እንዳልነበረ ሆነም። የአማጽያኑ መሪ የተባለው ካቢላም ቼጎቬራን ለመቀበል የመጣው እጅግ ቅንጡ በሆነ የሞተር ጀልባ ነበረም። ዝንጥ ብሎ የለበሰ በወርቅ ያጌጠም፣ ሁለት ቁባቶቹን በግራና በቀኝ አቅፎ ዊስኪውን እየጠጣ ነበረና ሊቀበለው የመጣው። አማጽያኑን እንዴት በውጊያ እንደሚመራ ሲጠይቀውም ከተዋጊው ጦር ጋር የተገናኘው አንድ ጊዜ ብቻ እንደነበረ መለሰለት። ይባስ ብሎ አብረውት የመጡት ምርጥ ጠባቂ የሚባሉትም ቼጎቬራ ያመጣላቸውን የጦር መሣሪያ እንዴት እንኳን መጠቀም እንዳለባቸው የማያውቁ ነበሩም። ቆይቼ በሥልጠና የተሻሉ ላድርጋቸው ቢልም ፍጹም ሥርዓት አልበኛ ሆኑበትና ኮንጎን ጥሎ ወደ ላቲን አሜሪካ ተመለሰም። በቦሊቪያ የአሜሪካ አሻንጉሊት የሆነውን መንግሥት በጫካ ዓመፅ ትግል ይጥል። እዚህ ግን አልቀናውም። አሜሪካ ከቦሊቪያ ጦር ጋር በመሆን ወጥመድ አዘጋጅታለት ነበርና በተለይ ሲያይ ሁነኛ ሰዎቹን ነበር የላከውም። ቼጎቬራ ከአጋር አማጽያኖቹ ጋር ሲንቀሳቀስም የደፈጣ ጥቃት ተሰነዘረባቸው። የበዙቱ ሞቱ። ቼጎቬራና ጥቂት አማጽያን ከጥቃቱ ተርፈው ለውራት ቢቆዩም ያድናቸው ከነበረው ሰራዊት ግን ማምለጥ አልተቻላቸውም። በዚህ ጥቃት አብረውት የነበሩት አልቀው ቼጎቬራና አንድ ታማኝ አማጺ ቆስለው ተያዙ። የታሪኩ ጸሐፊዎች የቦሊቪያ ሹሞች ቼጎቬራ እንዲሞት ባይፈልጉም በሲያይ ሰራዊት ግፊት መገደሉን ይናገራሉ። በውጊያ ላይ እንደ ሞተ አስመስለውም በጥይት ደብድበው ገድለውታልም ይላሉ። የኩባው መሪ ፊደል ካስትሮና ሕዝቡም መሞቱን አያምኑም ተብሎ ከተገደለ በኋላ ፎቶ አንስተው በጋዜጣ ጭምር አወጡ። ይህም ሆኖ ካስትሮ አላመኑምና በአሻራ አረጋግጡ ተብለው ሁለት መዳፎቹን ቆርጠው ላኩላቸው። ቀሪውን አካሉን ግን እጅግ በምስጢር በተደበቀ ስፍራ ቀበሩት። ከ28 ዓመታት በኋላ ነው በከፍተኛ ጥረት ታውቆ በመውጣት በክብር ያረፈው። ፊደል ካስትሮም እርግጥ መሆኑን ካወቁ በኋላም ለኩባ ሕዝብ በአደባባይ በመውጣት የቼጎቬራን መሞት ይፋ አደረጉ። ሕዝቡም በሐዘን ቢዋጥም ሞቱን ግን ሊቀበል እንዳስቸገረው የታሪኩ ጸሐፊዎች ይተርካሉ። እንዲያውም አልሞተም፣ በአንድ ድብቅ ስፍራ እየኖረ ነው፣ አንድ ቀንም ይመጣል የሚሉም አሉ ይላሉ የታሪኩ ጸሐፊዎች። ቸር ያሰንብተን።